ሰላም ሰላም ዩቲዩብ ወዳጆቼ እንዴት ናችሁ ደህና ናችሁ ወይ ዛሬ ደግሞ ፍራሻችሁን እንዴት አድርጋችሁ ስቴንድ የሆነ ፍራሻችሁን ማጽዳት እንደምትችሉ አሳያችኋለሁ እንደገና ደግሞ ዱቬት ካቨር እንዴት በቀላሉ ማስቀባት እንደምትችሉ እና ያለን አብራችሁን ቆዩ ግዴ ተጠቀምኩት ፍራሹን ለማጽዳት አክሲ ክሊን ፓውደሩን ብሊች ክሎራክስ ብሊች እና ቤኪንግ ሶዳ ነው እና ፍራሻቹ ነጭ ሌላ ከለር ካለው ያ ብሊችን ስኪፕ አድርጋችሁ ሃይድሮፕሮክሳይድ ኢንስቴድ መጠቀም ትችላላችሁ በትኩስ ውሃ በጠብጣውና እንግዲህ ስቴኑን ማጽዳት ተጀምራለሁ ማለት ነው እንደምታዩት በጣም ስቴን አለው በተለይ በመንተኛበት አካባቢ ከዛ በኋላ እኔ ማይክሮፋይበር እንደዚህ ታውሉንና ሌላም ታውል አድርጌ ነው ሁለቱን የተጠቀምኩበት ከዛ ሁለቱን የቀላቀልኩትን ትኩስ ውሃና በአክሲ ክሊኑ እና ብሊቹን አድርጌ በጣም ሶክ እንዳያረግ በጥንቃቄ እንደዚህ ያደረኩ አጸደዋለሁ ማለት ነው ያው እያንዳንዱን ስቴን ያለበትን ኤሪያ ላይ መስመር መስመሩን እየፈለጋችሁ በሱ መጀመሪያ የመጀመሪያው ስቴፕ እሱ ነው እንደምታዩት ዙሪያውን በሙሉ እየፈገፈኩ እያጸዳውኝ ነው ከዛ ያው ውሃውን እየነከራችሁ እንደዚህ በደንብ ካጸዳችሁት በኋላ በደንብ ይረጠብ ነገር ይላል በጣምም ባይሆን ለተወሰነ ሰዓት እንዲደርቅ ጊዜ መስጠት ያስፈልጋል at least 2 hours ይሄ እንግዲህ በሙሉ ካጸዳውኝ በኋላ አንድ 4 ሰዓት በመስኮቱን ከፋፍቼ ከተኩኝ በኋላ ነው ተመልሼ ቤኪንግ ሶዳውን ነሰነስበታለሁ ቤኪንግ ሶዳ እንግዲህ እንደዚህ እንኳን ዲፕ ክሊን ባታረጉ አልፎ አልፎ ለሽታም እንደገና ደግሞ ለጽዳቱም እንደዚህ ፍራሻችንን አልፎ አልፎ ብናደርግ በጣም በጣም ቆንጆ ነው ሁሌ ነው የምጠቀመበት ሽታ እንዳይኖረው እንደገና ደግሞ የፍራሹንም ንጽህና ለመጠበቅ በጣም አሪፍ ነገር ነው ከዛ እሱን ከነሰነስኩ በኋላ አሁንም የተወሰነ ሰዓት አንድ ሰዓት ምናም ከቆየው በኋላ ነው እንደምታዩኝ ቫኪዩም ማድረግ ነው መጨረሻ ስቴፑ ማለት ነው ከዛ ያው ቫኪዩም ስታደርጉት በጣም ያው እንደ አዲስ ይሆናል ባለላችሁም ግን በጣም ነው ዲፈረንስ ያለው ከመጀመሪያው እና ሁለተኛው ማለት ነው እና በደንብ እንደዚህ አድርጋችሁ ቫኪዩም አድርጋችሁ ምንድነው ቤኪንግ ሶዳው በደንብ መውጣቱን ከፍራሹ ሜክ ሹር ማድረግ አለባችሁ ከዛ በቃ ፍራሻችሁ ስቴኑ በደንብ ነው የሚጠፋው ያው በጣም ትንሽ ከለር ካለው የተወሰነ እንትል ሊያደርግ ይችላል አዲስ አዲስ ላይሆን ይችላል ግን ያው በጣም ሲግኒፊካንት የሆነ ዲፈረንስ ይኖረዋልና እስኪ ካልሞከራችሁት ይሄን ሞከራችሁ ደግሞ ሪዛልታችሁን እንድታሳውቁኝ ነግራችኋለሁ እና ከዚህ በኋላ ደግሞ እንግዲህ ዱቬት ካቨሪን አጥቤው ስለነበረ ለምን ዱቬት ካቨር እንዴት እንደሚገባ አላሳያችሁም ኢዝሊ ብዬ ይሄንም ቪዲዮ አብሬ አድርጌዋለሁ ይሄ እንግዲህ ዱቬት ካቨሪ ነው ታጥቧል እና መጀመሪያ ማደርገው መገልበጥ ነው የዱቬት ካቨሩን በአይነቱ ያለውን እገለብጣለሁ እንደምታዩት በደም ከገለበጣችሁ በኋላ እንደዚህ ጫፍና ጫፉ በደንብ መዘረጋጋቱን ሜክ ሹር ማድረግ ከዛ ሙሉ በሙሉ ከገለበጥኩት በኋላ ጫፍና ጫፉንም ኮርነሩን በደንብ አውጥቼ አልጋው ላይ ማንጠፍ ነው የተገለበጠውን ድቨት ካቨር ማለት ነው ከዛ በኋላ ኮንፈርተሪን ውስጥ ማስገባውን ኮንፈርተር ደግሞ ከላይ ከተገለበጠው የድቨት ካቨር እንት ላይ እንደዚህ አነጥፈዋለሁ እና ኢኮሊ እንዲሆን አራት ማዕዘኑ በደንብ ማዕዘን ማዕዘኑ ላይ ኮርነሮቹ እንደተስተካከሉ በደንብ ተዟዙሬ ቼክ ማድረግ ነው ከዛ በኋላ እንደምታዩት እንደ ጀራ መጠቅለል ነው ያው እንደዚህ በዛኛውም በዚኛውም ሳይድ እየዞራችሁ እየጠቀለላችሁ ኦል ዘ ዌይ ወደዚህ ወደ ታችኛው መመለስ ማለት ነው እንግዲህ በደንብ እስከ መጨረሻው ድረስ ካመጣችሁት በኋላ አንዳንድ ዱቬት ካቨሮች እስከ መጨረሻው ክፍት ናቸው ይሄኛው የኔ ግን ግማሽ ላይ ነው በጣም ትንሽ ናት ቀዳዳዋና ትንሽ ለረብ ሃርደር ያረጋዋል ግን እንደምታዩት እጃችሁን ይሄ ነው ዋናው እጃችሁን ታስገቡና ልብስ እንደምትገለብጡ የተቀለላችሁትን ዱቬት ካቨርና ኮንፈርተሩን ወደ ውስጥ ልክ እንደምታዩኝ መሳብ ነው ልክ እንደዚህ ተስቡታላችሁ
በደንብ መገልበጥ እንደማለት ነው። ልክ ልብስ እንደምንገለብጠው እጃችንን አስገብተን በሙሉ የጠቀለልነው ከዚህኛው ሳይድ እንጀምርና ከዛ በኋላ the same ነገር በዚህኛውም ሳይድ the opposite side እኩል አድርገን እንደዚህ እናስገባለን። እንዳልኳችሁ ብዙ ድቬት ካቨሮች እስከመጨረሻው ክፍት ናቸው። እንደዛ ሲሆን ደግሞ በጣም ማች ኢዘር ነው። ይሄ በጣም ጣባብ ነው የሰጡት ክፍተት። ለዛ ነው ግን እንደምታዩት እንደዚህ ሳብ አድርጋችሁ ታስገቡታላችሁ በደም all the way እና ግልብጥ ማድረግ ነው። ከዛ ኦሬዲ የተቀለላችሁትን መፍታት ነው ወደ ላይ ያደረጋችሁ ማለት ነው። እንግዲህ ዱቬ ካቨራችሁን ወደ ላይ እንደዚህ በደንብ ከዘረጋችሁት በኋላ ጫፍና ጫፎቹ ኮርነሮቹ መግባታቸውን ቼክ አደርጋለሁ። ከዛ ያው ዚፐር ከሆነ ያው ዚፕ ማድረግ ነው። ይሄ ግን ቁልፍ ስለሆነ እቆልፈዋለሁ ማለት ነው። እንግዲህ ዛሬ ቪዲዮ ይሄን ይመስላል። የሚጠቅም ነገር እንዳካፈልኳችሁ ተስፋ አደርጋለሁ። ከወደዳችሁት ደግሞ ሼር ኤንድ ኮሜንት ላይክ በማድረግ ለሌሎች ቪዲዮ እንዲደርስ እንድትተባበሩኝ እጠይቃለሁ። እንደ አዲስ ሆናችሁ ደግሞ በሌላ ቪዲዮ እንዳገኛችሁ ሰብስክራይብ ማድረግ አትርሱ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት።